ክፍል አንድ የተከለከሉ ተግባራት ንዑስ ክፍል አንድ በማንኛውም የሀገሪቱ ክፍሎች የተከለከሉ ተግባራት አንቀጽ አንድ ሁከትና ብጥብጥ የሚያስነሳ ቅስቀሳና ግንኙነት ማድረግ ማንኛውም ሁከት ብጥብጥና በህዝቦች መካከል መጠራጠርና መቃቃር የሚፈጥር አንድ ይፋዊም ሆነ ድብቅ ቅስቀሳ በማናቸውም መልኩና ዘዴ ማድረግ ጽሑፍ ማዘጋጀት ማተምና ማሰራጨት ትዕይንት ማሳየት በምልክት መግለጽ ወይም መልእክትን በማናቸውም ሌላ መንገድ ለህዝብ ይፋ ማድረግ ፍቃድ ሳይኖር ማንኛውንም ህትመት ወደ ሀገር ውስጥ ማስገባት ወይም ወደ ውጭ ሀገር መላክ። ሁለት መልእክት በኢንተርኔት፣ በሞባይል፣ በጽሁፍ፣ በቴሌቪዥን፣ በሬዲዮ፣ በማህበራዊ ሚዲያ ወይም ሌሎች የግንኙነት ዘዴዎች መለዋወጥ። አንቀጽ ሁለት ከሽብርተኛ ድርጅቶች ጋር ግንኙነት ማድረግ። አንድ በሽብር ከተሰየሙ ድርጅቶችና ከጸረ ሰላም ቡድኖች ጋር ማናቸውንም ግንኙነት ማድረግ። ሁለት የአሸባሪ ድርጅቶችን የተለያዩ ጽሁፎች መያዝ፣ ማሰራጨት፣ አርማቸውን መያዝ ወይም ማስተዋወቅ። ሶስት የቴሌቪዥን ወይም የሬዲዮ ፕሮግራምን መከታተል፣ የኢሳት፣ የኦኤምኤን እና የመሳሰሉትን የሽብርተኛ ድርጅቶች ሚዲያዎችን ማሳየት፣ መከታተል፣ ሪፖርት ማድረግ የተከለከለ ነው። አንቀጽ ሶስት ያልተፈቀደ ሰልፍና የአደባባይ ስብሰባ። የህዝብና የዜጎች ሰላምና ጸጥታ ለማስጠበቅ ሲባል ከኮማንድ ፖስቱ ፈቃድ ውጪ ማናቸውም ሰልፍና የአደባባይ ስብሰባ ማድረግ የተከለከለ ነው። አንቀጽ አራት ለህዝብ አገልግሎት አለመስጠት። አንድ ህዝብ የሚጠቀምባቸውን ወይም ፈቃድ የወጣባቸው የንግድ ስራዎች፣ ሱቆች ወይም የመንግስት ተቋማትን መዝጋት ወይም ምርትና አገልግሎት ማቋረጥ፣ ከስራ ቦታ ያለ በቂ ምክንያት መጥፋት ወይም ስራ ማቆም፣ ተገቢውን አገልግሎት አለመስጠት፣ ስራን መበደል። ሁለት የመንግስት ወይም የግል ተቋማት ሰራተኞች ወደ መደበኛ ስራቸው እንዳይገቡ መዛትና ማስፈራራት የተከለከለ ነው። አንቀጽ አምስት በትምህርት ተቋማት አድማ ማድረግ። በትምህርት ቤቶች፣ በዩኒቨርሲቲዎችና በሌሎች የከፍተኛ ትምህርት ተቋማት የመማር ማስተማር ሂደትን የሚያውክ አድማ ማድረግ፣ የትምህርት ተቋማትን መዝጋት ወይም በእነዚህ ተቋማት ላይ ጉዳት ማድረስ የተከለከለ ነው። አንቀጽ ስድስት በስፖርት ማዘውተሪያዎች አድማ ማድረግ። በስፖርት ማዘውተሪያ ማዕከላት ከስፖርታዊ ጨዋነት ውጪ የሆኑ ሁከቶችን፣ ብጥብጦችን መፍጠር የተከለከለ ነው። አንቀጽ ሰባት የተሽከርካሪዎችን እንቅስቃሴ ማወክ። የተሽከርካሪ የእግረኛና ሌሎች የመጓጓዣ ዘዴዎችን እንቅስቃሴ መንገድ በመዝጋት በዛቻ እና በሌሎች መሰል ድርጊቶች ሰላማዊ እንቅስቃሴን ማወክ፣ አገልግሎት ማስተጓጎል፣ የመጓጓዣ ዋጋ ታሪፍ መጨመር፣ የሚመለከተው አካል ከደለደለው የስራ ስምሪት ውጪ መሆን የተከለከለ ነው። አንቀጽ ስምንት በመሰረተ ልማቶችና ሃይማኖታዊ ተቋማት ላይ ጉዳት ማድረስ። በግል በህዝብና በመንግስት ማናቸውም ተቋማት በመሰረተ ልማት በኢንቨስትመንትና በሌሎች የልማት አውታሮች እንዲሁም በሃይማኖታዊ ተቋማት ላይ በማንኛውም መንገድ ጉዳት ማድረስ ወይም ዘረፋ መፈጸም የተከለከለ ነው። አንቀጽ ዘጠኝ ህዝባዊና ብሔራዊ በዓላትን ማወክ። ህዝባዊና ብሔራዊ በዓላትን በማንኛውም ሁኔታ ማወክ፣ ማደናቀፍ ወይም ከበዓሉ ዓላማ ጋር የማይገናኙ የፖለቲካ አጀንዳዎች ወይም መፈክሮችን በማንኛውም መንገድ ማስተጋባት የተከለከለ ነው። አንቀጽ አስር ሃይማኖታዊ ባህላዊና ህዝባዊ በዓላት ላይ ቅስቀሳ ማድረግ። ሃይማኖታዊ ተቋማት ውስጥ በሚደረጉ ስብከቶችና ትምህርቶች ሃይማኖታዊ አስተምህሮ ከማድረግ ውጪ በህዝቦች መካከል መጠራጠርና መቃቃርን የሚፈጥር በህብረተሰቡ ላይ ስጋት የሚፈጥር ሁከትና ብጥብጥ የሚቀሰቅስ ቅስቀሳ ማድረግ የተከለከለ ነው። አንቀጽ 11 የህግ አስከባሪዎችን ስራ ማወክ። አንድ የህግ አስከባሪ አካላት የሚሰጡትን ማንኛውም ትዕዛዝ አለማክበር፣ ስራቸውን ማደናቀፍ፣ ለፍተሻ አለመተባበር ወይም እንዲቆም ሲጠየቅ አለመቆም፣ ኬላዎችን ጥሶ ማለፍ የተከለከለ ነው። ሁለት በህግ አስከባሪ አካላት ባልደረቦች ላይ ጥቃት መፈጸም ወይም ለመፈጸም መሞከር የተከለከለ ነው። አንቀጽ 12 ያልተፈቀደ አልባሳት መልበስ። የህግ አስከባሪ ኃይሎችን ዩኒፎርም መልበስ፣ ይዞ መገኘት፣ በቤት ማስቀመጥ፣ አሳልፎ መስጠትና መሸጥ ክልክል ነው። አንቀጽ 13 የጦር መሳሪያ ይዞ መግባት። ማናቸውም የጦር መሳሪያ፣ ስለት ወይም እሳት የሚያስነሱ ነገሮችን ወደ ገበያ፣ ሃይማኖት ተቋማት፣ ህዝባዊ በዓላት የሚከበሩበት ወይም ወደ ማናቸውም ህዝብ የሚሰበሰብበት ቦታ ይዞ መግባት የተከለከለ ነው። አንቀጽ 15 መቻቻልንና አንድነትን የሚጎዳ ተግባር መፈጸም። ማንነትን ወይም ዘርን መሰረት ያደረገ ማንኛውም አይነት ጥቃት መፈጸም ወይም ጥቃት እንዲፈጸም የሚያነሳሳ ንግግር መናገር የተከለከለ ነው። አንቀጽ 16 የሀገርን ሉዓላዊነት፣ ደህንነት፣ ህገ መንግስታዊ ስርዓት የሚጎዳ ተግባር መፈጸም። አንድ ማንኛውም ሰው ከውጭ መንግስታትም ሆነ ከውጭ መንግስታዊ ያልሆኑ ድርጅቶች ጋር የሀገር ሉዓላዊነት፣ ደህንነትና ህገ መንግስታዊ ስርዓትን ሊጎዳ የሚችል ግንኙነትና የመልእክት ልውውጥ ማድረግ እየተከለከለ ነው። ሁለት ማንኛውም የፖለቲካ ፓርቲ የሀገርን ሉዓላዊነት፣ ደህንነትና ህገ መንግስታዊ ስርዓቱን የሚጎዳ ማናቸውም ጋዜጣዊ መግለጫ ለሀገር ውስጥም ሆነ ለውጭ ሚዲያዎች መስጠት ክልክል ነው።
አንቀጽ 17 ያልተፈቀደ ቦታ መገኘት፣ ከስደተኛ ካምፕ አግባብ ካለው አካል ከመሰጥ ፈቃድ ውጪ መውጣት ወይም ህጋዊ ቪዛ ሳይኖረው ወደ ሀገር ውስጥ መግባት የተከለከለ ነው። አንቀጽ 18 ያለ ፈቃድ ስለሚደረግ የዲፕሎማቶች እንቅስቃሴ፣ የኮማንድ ፖስቱ ውቅናና ፈቃድ ሳያገኙ ዲፕሎማቶች ለራሳቸው ደህንነትና ጥበቃ ሲባል ከአዲስ አበባ ከ40 ኪሎ ሜትር ራዲየስ ውጪ መንቀሳቀስ የተከለከለ ነው። አንቀጽ 19 የህግ አስከባሪ አካላት ግዳጅ ላይ ስለመገኘት፣ ማንኛውም የህግ አስከባሪ አካል ወይም ባልደረባ የአስቸኳይ ጊዜ አዋጅ ተፈጻሚ በሚሆንበት ጊዜ ከስራ መልቀቅ ወይም አስገዳጅ ሁኔታ ካልተፈጠረ በስተቀር የአመት እረፍት ፈቃድ መውሰድ ክልክል ነው። አንቀጽ 20 የህዝብን ሰላምና ጸጥታ ለማደፍረስ ድጋፍ ማድረግ፣ በዚህ መመሪያ የተከለከሉ ተግባራትን በመተላለፍ ህገወጥ ድርጊት የሚፈጽሙ ሰዎችን በገንዘብና በቁሳቁስ ወይም በማናቸውም ሌላ መንገድ መደገፍ እንዲሁም ከለላ መስጠት፣ መደለያ መስጠት፣ ማበረታታት የተከለከለ ነው። ንዑስ ክፍል 2 በተወሰኑ የሀገሪቱ አካባቢዎች እንዳይፈጸሙ የተከለከሉ ተግባራት፣ ከላይ በንዑስ ክፍል 1 የተደነገገው እንደተጠበቀ ሆኖ ከአንቀጽ 21 እስከ 24 የተዘረዘሩት ክልከላዎች ኮማንድ ፖስቱ እየወሰነ ይፋ በሚያደርጋቸው ቦታዎች ወይም አካባቢዎች ላይ ተፈጻሚ ይሆናሉ። አንቀጽ 21 የጦር መሳሪያ ይዞ መንቀሳቀስ፣ ማናቸውም የጦር መሳሪያ፣ ስለት ወይም እሳት የሚያስነሱ ነገሮችን ከግቢውና ይዞታው ውጪ ይዞ መንቀሳቀስ የተከለከለ ነው። አንቀጽ 22 በልማት አውታሮችና መሰረተ ልማቶች ላይ የሚሰነዘር ጥቃት፣ አንድ የኢኮኖሚ አውታሮች፣ መሰረተ ልማትና የኢንቨስትመንት ተቋማት፣ የእርሻ ልማቶች፣ በፋብሪካዎችና በመሰል የልማት ተቋማት አካባቢ ከቀኑ 12 ሰዓት በኋላ እስከ ንጋት 12 ሰዓት ድረስ ከተፈቀደለት ሰራተኛ በስተቀር ማንኛውም ሌላ ሰው መንቀሳቀስ የተከለከለ ነው። ሁለት ከላይ በተመለከቱት ቦታዎች የሰዓት እላፊውን ተላልፎ በተገኘ ማንኛውም ሰው ላይ የጥበቃ ወይም የህግ አስከባሪ አካላት አስፈላጊውን እርምጃ እንዲወስዱ ስልጣን ተሰጥቷቸዋል። አንቀጽ 23 ስለ የሰዓት እላፊ፣ ማንኛውም ሰው በኮማንድ ፖስቱ ውሳኔ የሰዓት እላፊ በይፋ በሚገለጽበት ቦታና ጊዜ የሰዓት እላፊ ክልከላን በመተላለፍ ከቦታ ቦታ መንቀሳቀስ አይፈቀድም። አንቀጽ 24 ሁከትን ለማስቆምና አደጋን ለመከላከል የሚደረግን እንቅስቃሴ ማወክ፣ አንድ ሰላምና ጸጥታን ሊያደፈርሱ ይችላሉ ተብለው የሚጠረጠሩ ሰዎች ወይም ቡድኖችን ወይም ለጉዳት ተጋላጭ ናቸው ተብለው የሚገመቱ ሰዎች ወይም ቡድኖች ወደ ተወሰነ አካባቢ ወይም ህንፃ እንዳይገቡ ወይም በተፈቀደላቸው አንድ የተወሰነ አካባቢ ብቻ እንዲቆዩ የተሰጠውን ትዕዛዝ መተላለፍ ክልክል ነው። ሁለት ለአካባቢው ደህንነት አስፈላጊ መሆኑ ታምኖበት ወደ ተዘጋ መንገድ ማንም ሰው እንዳይገባ ኮማንድ ፖስቱ የሰጠውን እግድ ወይም ክልከላ መተላለፍ ክልክል ነው። ንዑስ ክፍል 3 መረጃ የመስጠትና የማስታወቅ ግዴታ፣ አንቀጽ 25 የተከራይ መረጃ የመያዝና የመስጠት ግዴታ፣ ማንኛውም ቤት፣ ቦታ፣ ክፍል ወይም ተሽከርካሪ ወይም ተመሳሳይ መገልገያ አከራይ የሆነ ሰው የተከራዩን ማንነት በዝርዝርና በጽሑፍ የመያዝና በአቅራቢያው ላለ ፖሊስ ጣቢያ በ24 ሰዓት ውስጥ የማሳወቅ ግዴታ አለበት። በተጨማሪም የውጭ ሀገር ዜጋን ያከራየ እንደሆነ የፓስፖርቱን ኮፒና የኪራዩን ውል በአቅራቢያው ላለ ፖሊስ ጣቢያ የማሳወቅ ግዴታ አለበት። አንቀጽ 26 መረጃ የመስጠት ግዴታ፣ የህዝብ ሰላምና ጸጥታ ለማስጠበቅ ሲባል ማንኛውም ተቋም መረጃ እንዲሰጥ በየደረጃው ባለ የህግ አስከባሪ አካል ሲጠየቅ የመስጠትና የመተባበር ግዴታ አለበት። ክፍል 2 የተከለከሉ ተግባራት ተፈጽሞ ሲገኝ ስለሚወሰዱ የአስቸኳይ ጊዜ እርምጃዎች፣ አንቀጽ 27 እርምጃ ለመውሰድ ስልጣን ስላለው ሰው፣ ከላይ በክፍል 1 ከአንቀጽ 1 እስከ 24 የተመለከቱት የተከለከሉ ተግባራትን ፈጽመው በተገኙ ሰዎችና ድርጅቶች ላይ የህግ አስከባሪዎችና ባልደረቦቻቸው በአዋጁና በዚህ መመሪያ የተዘረዘሩ የሚከተሉትን የአስቸኳይ ጊዜ እርምጃዎችን ሊወስዱ ይችላሉ። አንቀጽ 28 ክልከላዎች ሲጣሱ ስለሚወሰዱ እርምጃዎች፣ ከላይ በክፍል 1 የተመለከቱ ክልከላዎችን ተላልፈው በተገኙ ማንኛውም ሰው ላይ የህግ አስከባሪዎች አንድ ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ማዋል፣ ሁለት አዋጁ ተፈጻሚነቱ እስከሚያበቃበት ጊዜ ድረስ ኮማንድ ፖስቱ በሚወስነው ቦታ እንዲቆይ ማድረግ፣ ሶስት ተገቢውን የተሃድሶ ትምህርት በመስጠት የሚለቀቀውን እንዲለቀቅ፣ ወደ ፍርድ ቤት የሚቀርበውን ደግሞ እንዲቀርብ ማድረግ፣ አራት ያለ ፍርድ ቤት ትዕዛዝ በማናቸውም ሰዓት ብርበራ ለማድረግ የአካባቢውን ህዝብና ፖሊስ በማሳተፍ ማንኛውንም ወንጀል የተፈጸመበት ወይም ሊፈጸምበት የሚችል ንብረት መያዝ ወይም ንብረቱ ባለበት እንዲጠበቅ ማድረግ፣ አምስት በማንኛውም ሬዲዮ፣ ቴሌቪዥን፣ ጽሁፍ፣ ምስል፣ ፎቶግራፍ፣ ቲያትርና ፊልም የሚተላለፉ መልእክቶችን መቆጣጠርና መገደብ፣
ስድስት የተዘረፉ ንብረቶችን ያለ ፍርድ ቤት ትዕዛዝ በመፈተሽ ለባለቤቶቹ እንዲመለሱ ማድረግ ሰባት በትምህርት ተቋማት ሁከትና ረብሻ ተሳትፎ በሚያደርጉ ተማሪዎችና ሰራተኞች ላይ ህጋዊ እርምት መውሰድ አስተዳደራዊ እርምጃ እንዲወሰድ ለተቋማቱ ትዕዛዝ መስጠት ስምንት ማንኛውም የህዝብን ሰላምና ጸጥታን ሊያደፈርሱ ይችላሉ ወይም ለጉዳት ተጋላጭ ሆናሉ ተብለው የሚጠረጠሩና የሚታሰቡ ሰዎችን ወይም ቡድኖችን ወደ ተወሰነ አካባቢ እንዳይገቡ እንዳይገኙ ወይም በተወሰነ አካባቢ ብቻ እንዲቆዩ ማድረግና ዘጠኝ አግባብነት ያላቸውን እርምጃዎችን መውሰድ ይችላል። አንቀጽ 29 ራስን ለመከላከል በህግ አስከባሪዎች ስለሚወሰድ እርምጃ ህግ አስከባሪዎችና በድርጅቶች ጥበቃ ስራ ላይ የተሰማሩ ሰዎች ከላይ የተመለከቱትን ክልከላዎች እንዲሁም የአስቸኳይ ጊዜ አዋጁን ለማስፈጸም በሚያደርጉት እንቅስቃሴ በጦር መሳሪያ ወይም በስለትና ህይወታቸውንና ንብረታቸውን አደጋ ላይ የሚጥል ጥቃት በተሰነዘረባቸው ጊዜ ራሳቸውን ለመከላከል የሚያስችላቸውን እርምጃ ሊወስዱ ይችላሉ። አንቀጽ 30 በትምህርት ተቋማት የመግባት ስልጣን በትምህርት ቤቶች በዩኒቨርሲቲዎችና በሌሎች የከፍተኛ ትምህርት ተቋማት ውስጥ አድማ የሚያደርጉ ሰዎችን ለመያዝና ችግሩን ለማስቆም የህግ አስከባሪ አካላት በእነዚህ ተቋማት ውስጥ በመግባት አስፈላጊውን እርምጃ ለመውሰድ ይችላሉ። እንዲሁም በሌሎች የግልና የመንግስት ተቋማት ውስጥ አድማ የሚያደርጉ ሰዎችን ለመያዝና ሰላምና ጸጥታ ለማረጋገጥ የህግ አስከባሪ አካላት ባልደረቦች በእነዚህ ተቋማት ውስጥ ለመግባት እንዲሁም አስፈላጊ ከሆነ ለመቆየት ይችላሉ። ክፍል 3 ተሐድሶና ፍርድ ቤት ስለማቅረብ አንቀጽ 31 በህግ መሰረት በኮማንድ ፖስቱ የሚደረግ የተሐድሶ እርምጃዎች አንድ ለፍርድ መቅረብ ያለበትን ፍርድ ቤት እንዲቀርብ ያደርጋል። ሁለት ባለፈው አንድ አመት ውስጥ በተፈጸሙ ሁከትና የብጥብጥ እንቅስቃሴዎች ላይ በቡድን ወይም በግል የተሳተፈና ሀ የጦር መሳሪያ ወይም ማንኛውንም የግልም ሆነ የመንግስት ንብረት የዘረፈና በአቅራቢያው ለሚገኝ የህግ አስከባሪ ኃይል የዘረፈውን መሳሪያና ንብረት ይህ መመሪያ ከወጣ ጊዜ ጀምሮ በአስር ቀናት ውስጥ በአቅራቢያው ላለ ፖሊስ ጣቢያ የመለሰና እጁን የሰጠ ሰው ከዚህ በፊት ለህገወጥ ተግባራት የገንዘብና ቁሳቁስ ድጋፍ ያደረገና ይህ መመሪያ በወጣ በአስር ቀናት ውስጥ ለፖሊስ ጣቢያ እጁን የሰጠ ሰው ሀመሮሃ ወረቀት በመበተን አድማ በማድረግ የተሳተፈ ያነሳሳ ሰው ይህ መመሪያ በወጣ አስር ቀናት ውስጥ ለፖሊስ ጣቢያ እጁን የሰጠ ሰው መ ሰው የገደለ ማንኛውንም ንብረት ያቃጠለ ማንኛውንም ወንጀል የፈጸመ ይህ መመሪያ ከወጣበት ጊዜ ጀምሮ በአስር ቀናት ውስጥ ለፖሊስ ጣቢያ እጁን የሰጠ ሰው እንደ የወንጀል ተሳትፎው ቀላልና ከባድነት ዋና ፈጻሚና አባሪ ተባባሪ መሆኑ ታይቶ በኮማንድ ፖስቱ የተሐድሶ ትምህርት ተሰጥቶት እንዲለቀቅ ይደረጋል። አዲስ አበባ ጥቅምት 5 ቀን 2009 ዓ.ም የአስቸኳይ ጊዜ አዋጅ ኮማንድ ፖስት። በዚህ መሰረት ኮማንድ ፖስቱ እዚህ ውስጥ የተቀመጡት አንቀጾች የሰዓት እላፊውን ሳይጨምር የተቀሩት ተግባራዊ የሚሆኑባቸው ቦታዎችን ጭምር ለይቷል። በዚህ መሰረት አንደኛው የተለየው ቦታ በሀገሪቱ በሁሉም አቅጣጫዎች ባሉ ድንበሮች 50 ኪሎ ሜትር ወደ ውስጥ ገባ ብሎ ይሄ እነኚህ አንቀጾች ወይም ደግሞ ቀይ ዞን ብለን የለየነው አንዱ ቦታ ይሄ ነው። በሀገሪቱ በሁሉም አቅጣጫዎች 50 ኪሎ ሜትር ወደ ውስጥ ገባ ብሎ ማለት ነው። ይሄ አንቀጽ 21 22 እና አንቀጽ 24 ተግባራዊ የሚሆኑባቸው ናቸው ማለት ነው። ከዚህ በተጨማሪ በዋና ዋና የሀገራችን መንገዶች 25 ኪሎ ሜትር ወደ ግራና 25 ኪሎ ሜትር ወደ ቀኝ እነኚህም የተለዩት ዋና ዋና መንገዶች አንደኛው ከአዲስ አበባ ጅቡቲ ያለው መንገድ ነው። ሁለተኛ ከአዲስ አበባ ሻሸመኔ ዶሎ ያለው መንገድ ነው። ሶስተኛ ከአዲስ አበባ ሀረር ያለው መንገድ ነው። አራተኛ ከአዲስ አበባ አሶሳ ያለው መንገድ ነው። አምስተኛ ከአዲስ አበባ ጋምቤላ። ስድስተኛ ከአዲስ አበባ ገብረ ጉራቻ። ሰባተኛ ከጎንደር መተማ። ስምንተኛ ከጎንደር ሁመራ። ዘጠነኛ ከአዲስ አበባ ሻሸመኔ ሞያሌ መንገድ። እነኚህ ዋና ዋና መንገዶች 25 ኪሎ ሜትር በቀኝና 25 ኪሎ ሜትር በግራ ቀይ ዞን ተብለው የተለዩና ቅድም የገለጽኳቸው አንቀጾች ተግባራዊ የሚሆኑባቸው ቦታዎች ናቸው።
ነኚ ሬድ ዞን ተብለው ቀይ ዞን ተብለው የተለዩት ለምን እንደተለዩ ተቀምጧል። በሀገሪቱ በተወሰኑ አካባቢዎች ብቻ በተጨማሪ እንዳይፈጸሙ የተከለከሉ ተግባራት ተብሎ የተቀመጡ በአንቀጽ በኑስ አንቀጽ በኑስ ክፍል 2 ላይ የተቀመጡ ነጥቦች አሉ። አንደኛ ለምሳሌ በመናበት ጊዜ የጦር መሳሪያ ይዞ መንቀሳቀስ የሚለው አንቀጽ እነኚህ ቦታዎች ላይ የሚሰራ ነው የሚሆነው። ሁለተኛ በልማት አውታሮችና መሰረተ ልማቶች ላይ የሚሰነዘር ጥቃት ተብሎ የተቀመጠው በሌላው ተግባራዊ የሚሆን ነው። በሶስተኛ ደረጃ ሁከት ለማስቆምና አደጋን ለመከላከል የሚደረግን እንቅስቃሴ ማወክ ተብሎ የተቀመጡ 3 አንቀጾች አሉ። እነኚህ በዝርዝር ወደ ውስጥ ይገባ ዝርዝር ነገር አላቸው። ስለዚህ እነኚህ አንቀጾች ተግባራዊ የሚሆኑባቸው ናቸው። የመጀመሪያው ክፍል 1 ንዑስ ክፍል 1 ላይ የተቀመጡት በሁሉም የሀገሪቱ ክፍሎች የሚተገበሩ ናቸው። እነኚህ 3 አንቀጾች ግን በእነኚህ ቀይ ዞን ብለን በለየናቸው አካባቢዎች ላይ የሚተገበሩ ናቸው። ልዩነቱ ያ ነው። ማህበራዊ ድህረ ገጽ መጠቀም ተያይዞ የተቀመጠው አሁን የተጀመረውን ሁከት ወይም ደግሞ ከአዋጁ ጋር ከአስቸኳይ ጊዜ አዋጁ ጋር የተቀመጡትን ግዴታዎች ወይም ደግሞ የተከለከሉ ተግባራትን በመፈጸምና እነሱ ለመተግበር በሚደረግ እንቅስቃሴ ወይም ደግሞ እነሱ እንዲተገበሩ ለማገዝ የሚደረጉ ድርጊቶችን ለመከልከል ነው። ስለዚህ ከዚህ በፊት የነበሩትን አይደለም፣ እስካሁን የነበረውን ያለፈ ጉዳይ ነው። ከዚህ በኋላ መመሪያው ከወጣ በኋላ ባለበት ጊዜ ውስጥ በዚህ መልክ ያለ ግንኙነትን ጭምር ነው የሚከለክለው። ስለዚህ እንደዚህ አይነት ግንኙነት ካለ ማንኛውም ሰው ከእንደዚህ አይነት ግንኙነቶች ራሱን ማቀብ ይኖርበታል ማለት ነው። በጓደኛዬ በኩል መጣ በገሌ በኩል መጣ ተብሎ እንደ ኤክስኪውዝ የሚወሰድ ነገር ሳይሆን በተቀመጠው አግባብ ብቻ ነው ተግባራዊ ሊሆን የሚችለውና በዛ መልክ መታየት ያለበት ሆኖ ሊወሰድ ይገባል። ይሄ በተዋረድ በታወቀ ኮማንድ ፖስት ነው ስራዎች የሚደረጉት። በየደረጃው ኮማንድ ፖስቶች አሉ። ያን ኃላፊነት ወስደው የሚበረበር ከሆነ ክሊር የሆነ አቅጣጫ ይዘው ነው የሚሄዱት። ሁለተኛው ለሰዎቹ መተማመን ለመፍጠርም ጭምር ከአካባቢው ከሚታወቁ የጸጥታ ኃይሎች ነው። በአካባቢው ካሉ የፖሊሶች ከአካባቢው ጋር ቅርበት ያላቸውም አካላት ጭምር ነው የሚሳተፉበትና ከዛ ባለፈም በዚህ አይነት ሂደት በሚካሄድበት ጊዜ የአካባቢው ህብረተሰብ ጭምር የማሳተፍ ድርጊቶች ይኖራሉና ስለዚህ ሞር ካስቸኳይ ጊዜ አዋጅ እንደመሆኑ መጠን ያ እንደተጠበቀ ሆኖ ግን በሰው የተሻለ ኮንፊደንስ የተሻለ እምነት የሚፈጥር አግባብ ተከተለ ነው የሚፈጸመውና በዚህ አግባብ የሚፈጸም ስለሆነ ብዙ መሰረታዊ ችግር ያመጣል ብለን አናስብም። ግን አልፍ ሚከሰት እንኳን ነገር ቢሆን በፍጥነት ለማረምና በዛ መልክ ለመሄድ ነው ጥረት የሚደረገውም በዛ መልክ ይፈጸማል የሚል ነገር አለኝ። ሁለተኛ በውጭ ያሉ አካላት ላይ ቤዚካሊ የውጭ አካላት እየተጠቀሙ ያሉት የውስጥ ኃይሎችን ነው። እዚቹ ሀገር ላይ ያሉ ኢትዮጵያውያን ነው። እዚቹ ሀገር ውስጥ ያሉ ኢትዮጵያውያን ናቸው በብዙ ልፋት የተገነቡ መሰረተ ልማቶችን እያወደሙ ያሉት በብዙ ልፋት የተገነቡ ፋብሪካዎችን እያወደሙ ያሉት የብዙሃን ዜጎችን ቤት ሊሸከሙ የሚችሉ የተለያዩ ፋብሪካዎችና የተለያዩ የስራ ተቋማትን ጭምር ነው እያፈረሱ ያሉት። ከዛም ባለፈ ደግሞ የንጹሃን ዜጎችን ጭምር ህይወት እየሰዉ ያሉት። ስለዚህ ዋናው ስራ መሆን ያለበት ሀገር ውስጥ ያለው ጉዳይ ላይ ነው መፍትሄው መምጣት ያለበት። ከዛ ባለፈ ግን የውጭ እጃቸውን የሚያስከቡ አካላት ካሉ ያን በተለያየ ዲፕሎማቲክ የሆነ አፕሮች አግባብ የሚታይበትና በሌላ መግባብ መታየት ያለባቸው ነገሮች ካሉ ደግሞ በዝርዝር መመለስ ያለባቸው ነው። ስለዚህ ዋናው ኃይል ውስጥ ያለው ኃይል መሆኑን ነው ግንዛቤ መወሰድ ያለበት። የውጮቹ ሚና ሊሆን የሚችለው ከመደገፍ ያለፈ ይህን ከማስተባበር ፈንድ ከማድረግ ያለፈ ሚና ይኖራቸው የሚል እምነት ስለሌለን ይህኛው መስተካከል እስከቻለ ድረስ በሌላ አግባብ ሌላውም አብሮ ይስተካከላል የሚል እምነት አለን።
ይሄን እንዲቆጣጠር ኃላፊነት የተሰጠው አካል ነው በዝርዝር የሚያቀው እንዴት መቆጣጠር እንዳለበትና ዋናው ነገር የሚፈልገው ዜጎች ይሄ ነገር በህግ ተከለከለ መሆን አውቀው ራሳቸውን ከዛ ድርጊት እንዲቆጥቡ ነው። ስለዚህ ያ በታወቀበትና ያ ኃላፊነት የተሰጠው አካል ባቀረበበት በዛን ጊዜ ዝርዝሩ የሚገለጽ ነው የሚሆነው። ስለዚህ ዋናው አላማው ከእንደዚህ አይነት ይሄ ድርጊት ወይም ይሄ ተግባር የተከለከለ ተግባር ነው። ስለዚህ የተከለከለ ተግባር እንደመሆኑ መሆኑን ማወቅና ከዛ ማራቅ ነው ራስ። እንዴት ይታወቃል የሚለው ኃላፊነት የወሰዱ ተካላት በዝርዝር የሚተገብሩትና የሚያውቁት ነው የሚሆነውና በዛ መታየት ያለበት ነው የሚመስለኝ። ሁለተኛው እነኚህ የውጭ ኤምባሲ ወይም ደግሞ የዚህ ያሉት አካላት የውጭ ዜጎች በተለይም ከዲፕሎማቲክ ኮሚኒቲ በተመለከተ 40 ኪሎ ሜትር በላይ መንቀሳቀስ አትችሉም ሲባል ለራሳቸው ደህንነት ነው ከሌላ ነገር አይደለም። ስለዚህ እንደዚህ አይነት ከዛ ውጭ በሚሆኑበት ጊዜ ማሳወቅ አለባቸው ሲባል አይዘር ኃላፊነት ራሳቸው ሊወስድ ይችላል ወይም ጥበቃም ሊደረግላቸው ይችላል። ስለዚህ አሳውቀው ነው መንቀሳቀስ ያለባቸው ሲፈቀድ በኮማንድ ፖስት። ካልሆነ ግን ለሚደርገው ወይም ደግሞ ለሚደርስባቸው ነገር መንግስት ያን ለመከላከል ከዛ ውቅና ከወጣው አሰራር ውጭ ሲሄዱ አስቸጋሪ ነው ከሚል መነሻ ነው እንጂ የነሱን እንቅስቃሴ ለመገደብ ከመሐሰብ የሚመነጭ አይደለም። ዋናው እነሱን ከመጠበቅ የሚመነጭ ነው ሐሳቡና በዛ መረዳቱ ጥሩ ነው የሚል ነገር አለ። በአንቀጹም በግልጽ እንደተቀመጠው እዛ ቦታ ላይ መሳሪያ ይዞ መንቀሳቀስ አይቻልም ከተባለ ህጋዊ መሳሪያ ነው ህገወጥ ኦሬዲ መጀመሪያውንም ህገወጥ ነው። ስለዚህ ህጋዊ መሳሪያም ጭምር ይዞ መንቀሳቀስ አይቻልም ነው አንደኛው። ሁለተኛው ዝኛው ላይ ግልጽ መሆን ያለብን በራሱ ግቢ ውስጥ ይዞ መንቀሳቀስ ይችላል። በራሱ ይዞታ ውስጥ የእርሻ መሬት ሊሆን ይችላል ለምሳሌ ሰለት ያለው ነገር ሲባል መጥረቢያ ምኑንም ይዞ እርሻውን ዲያርስ የሚንቀሳቀስበት ላይ እሱ ላይ የሚገድብ ነገር የለው። ስለዚህ በራሱም ይዞታ በራሱም ግቢ ውስጥ ህጋዊ መሳሪያውንም ይዞ ሊንቀሳቀስ ይችላልና ከዛ ውጭ ግን ሆኖ ሲንቀሳቀስ ግን እንዳይንቀሳቀስ በተከለሉት ኤሪያዎች ላይ ይዞ መንቀሳቀስ አይችልም ማለት ነው። ስለዚህ ከዚህ አንፃር ነው መታየት ያለበት። በተሳሳተ መንገድ ይገባል ብሎ የሚያስብ ካለ በተሳሳተ መንገድ እንዳይገባ መጠንቀቅ ነው መፍትሄው። ገብቶ ተገኝቷል ማለት ነው። ሌላ መፍትሄ ያለው አይመስለኝምና በዛ አግባብ ነው ሊፈታ የሚገባው። በዛ መታየት አለበት። አመሰግናለሁ።